በአመት በዓል ተፍሶ አይጫንም አልተባለ? በአመት በዓል እንዴት ናችሁ? በዓል እንዴት ነው? ስንት ሰው ይዘሃል? መልካም አዲስ ዓመት በልልኝ ለአምስቱ። መልካም አዲስ ዓመት። እሺ በቀደም ከቅሊንጦ ክፍል ውሃ ያመጣው ነኝ ነው እንዴ? በለ ቤተሰቡ ትድል አየህ፣ እድለኛ መሆን እንኳን ደረሳችሁ በልልኝ። መልካም በዓል። እሺ መልካም አዲስ ዓመት እናት። ይህ ነው በዓል? እንኳን ደስ አለህ። አብይ ነኝ። መልካም አዲስ ዓመት። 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 አንድ ጎደለ። መልካም በዓል።